جبيو بترفيع النار وجهت مرتول يا تشلت كامر رسوها بفيت يكارو سراوش لما تناقق دفاق نايميلو الزيهم الزيامي تايالو الاتوان برستا لما تادم يقودلو لما مولاد ببرتو تقل هلو ميشالو لما الرق اي تتبابك اي جنيال وقتو بينورست قوي تاچو يكاب بتوتن وقتنا كلوت بوتيت لما جب زيجج تاچون حتى ناقوال زيجج تيارغنو لزام يوم ترو يم زيجج تيارغنو ያው እንደመጀመሪያ ተፈታኝ እንደመሆናችን የተወሰነ በፊት ላይ ለመቀበል ጥርችን ውስጥ ነበር ግን በኋላ እንደመምራንም እንደ ዲፓርትመንትም እገዛ አድርገውልን የተሻለ ውጤት እናመጣለን የሚል ግምት አለኝ ማለት ነው። መጀመሪያ እንደመሆኑ መጣን ትንሽ ያስፈራል መረበሻ አለ። መምራኖቻችን እየደገፉን ነው ብዙ ሞዴሎችን እየወሰድን ነው እሱን አጋዥነት በማድረግ ያው በሶስት የሚጀምረው ፈተና ለመፈተን እየተዘጋጀን ነው። እንደ ዲፓርትመንት መጀመሪያ አንተ ላይ ቲቶር የሞሰድ አንድ አክቲቭ የሆኑ መምራሮቻችን ቲቶር እየሰጡ የመጡበት ሁኔታ ነው ያለው። ከዛም ውጪ ደግሞ የምንወስዳቸው ኮርሶች በአጠቃላይ ወደ 15 ሰብጀክቶች ናቸው። እነዛ ሰብጀክቶች ተለይተው የተሰጡበት ሁኔታ ነው ያለው። ይሄንን በግሩፕ በኢንዲቪዥዋል በማንበብ ለፈተናው ቅድመ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። በመረጋጋት የሚሰጡትን ለምሳሌ ሞዴል ፈተናዎች ይሰጣሉ። የተለያዩ ቅድመ ዝግጅቶች ሲደረጉ ቆይቷል። በተቋማትም ሲደረጉ ነበር፣ በተማሪዎችም ሲደረጉ ነበር። እነሱ በተረጋጋ መንፈስ መውሰድ ያስፈልጋል። ኤግዚት ኤግዛሚን እንደ ከዚህ በፊት ያልነበረ ነገር አድርጎ የሚወሩ ወሬዎች ካሉ ለሱ ቦታ አለመስጠት። ለአሁኑ የምችለውን ያህል ተዘጋጅቻለሁ። ስለዚህ የምችለውን ጥረት በሙሉ እስካሁን አርጋለሁ። በተረጋጋ መንፈስ ሰርቼ ውጤቴን ማየት አለብኝ፣ የልፋቴን ውጤት ማየት አለብኝ ብሎ ራሱን ማሳመን ያስፈልጋል። የትምህርት ጥራትን ለማረጋገጥ ትምህርት ሚኒስቴር የተለያዩ የመፍትሄ እርምጃዎችን እየወሰደ ይገኛል። ከነዚህ መካከል በዘንድሮ ዓመት የሚጀምረው የዩኒቨርሲቲ የመውጫ ፈተና አንዱ ነው። ተማሪዎች በዩኒቨርሲቲ ቆይታቸው ምን ያህል ግንዛቤ አግኝተዋል የሚለውን ለመለካት ፋይዳው የላቀ እንደሆነ ይነገርለታል። በህግ የመውጫ ፈተናዎች ያለፉት 10 አመታት ሰጥተናል። የጤናን በቅርብ አመታት ጀምረን እየሰጠን ነው። ይሄንን የማስፋት ጉዳይ ነው የምንሰራው ከ2015 ጀምሮ። ዋናው ቁልፍ ጉዳይ እዚህ የመውጫ ፈተና የትምህርት ጥራትን ለማረጋገጥ ትምህርት ላይ ያደረሰውን ስብራት ለማከም አንደኛው መፍትሄ ነው ተብሎ የተወሰደ ነው። ካሪክለም ውስጥ የተቀመጠውን ኮምፒተንሲ ወይም ብቃት ወስደዋል ወይ አግኝተዋል ወይ ይዘዋል ወይ የሚለውን ነገር ቴስት ማድረግ መቻል አለብን። ከዛ በኋላ ወደ ገበያ ዲግሪ ሰጥተን ወደ ገበያ መንለቃቸው የተሻለ ይሆናል ብለን ይሄንን ኤግዚት ኤግዛም እንዳንድ እንደዋነኛ ግን ብቻኛ አይደለም የመውጫ ፈተና እንዳንድ የጥራት መለኪያ አድርገን ይሄው በ2015 ጀምረን ይሄን ነገር ልንሰራበት ተዘጋጅተናል ማለት ነው። ፈተናው እኔ ምን ደረጃ ላይ ነኝ ያለሁት በአራት አመት ውስጥ ተምሬ ምን አመጣው ውጤቴ ምንድነው ብለን የምናይበትና ራሳችንን ምን መዝንበት ለቀጣይ ስራ ራሳችንን ምን አዘጋጅበት ስለሆነ በመውጫ ፈተና ላይ ምንም እንትን የለም ጥሩ ነው የሚል ነገር ያለኝ። በህግና ጤና ትምህርት ዘርፎች ለአመታት ሲሰጥ ከቆየው የብቃት ማረጋጋጫ ፈተና ልምድ በመነሳት ይህ የመውጫ ፈተና ተቃሚ በመሆኑ በሁሉም የትምህርት ዘርፎች ሊለመድ እንደሚገባ ይገለጻል። ስለሆነም የመውጫ ፈተና መሰጠቱ በሥርዓተ ትምህርት ውስጥ የተቀመጡትን መሰረታዊ የእውቀት ጭብጦች ግን መሳካት አለመሳካቱን ለማረጋጋት ያለመ መሆኑ ተገልጿል። አንድ ስታንዳርድ ፈተና በአገር አቀፍ ደረጃ ይዘጋጃል። የሚያዘጋጁት ያው ሙያተኞች ናቸው። ሙያተኞቹን የማስተባበር ከሎጂስቲክ አስተዳደር ጋር ተያያዙትን ደግሞ ትምህርት ሚኒስቴር ይሰራል። የእንግሊዘኛ ትምህርትን የመውጫ ፈተና የሚያዘጋጁት የእንግሊዘኛ መምህራን ናቸው ማለት ነው። እንግሊዘኛ መምህራን በዲግሪ ደረጃ የተማረ ሰው ማወቅ ያለበት ከእውቀት ከክሎት ከስብና አንጻር ምንድናቸው የሚለውን የሚያውቁት እነሱ ናቸው። ይህን ስታንዳርድ ፈተና ሁሉም ዩኒቨርሲቲ ከ2015 ጀምሮ የሚያስመርቁ ተመራቂ ይወስዳል።
ከአራት አመት ዩኒቨርሲቲ ቆይታ በኋላ የተማሪዎቹን እውቀትና ክህሎት መለካት አለበት። በፕሮግራሙ የሚጠየቀውን የግራጁዌት ፕሮፋይል አሟልተው ነው ወይ ግራጁዌት እያደረጉ ያሉት የሚለውን ለማረጋገጥ ነው። አንድ ተማሪ አካውንቲንግ እና ፋይናንስ ከተመረቀ አካውንቲንግ እና ፋይናንስ የተመረቀ ተማሪ አፍተር ኦል አዘይንድ ኦፍ ዘዴ ምን ነው የሚጠበቅበት ተቀምጧል። ግራጁዌት ፕሮፋይል ያለ ያንን ፕሮፋይል ለማሟላት ኮርሶች ብዙ ናቸው። በአንድ ፕሮግራም ውስጥ የሚሰጡ ኮርሶች ብዙ ናቸው። ካንድ ኮርስ ምን ያህል ጥያቄ ይወጣል? ከዛ ኮርስ ብቻ አይደለም፣ ከዛ ኮርስ ኮንቴንቶች ውስጥ ምን ያህል ጥያቄ ይወጣል? እያንዳንዱን ጥያቄ ለይተን ጥያቄ ሊወጣበት የሚችለውን ነገር አዘጋጀን። እስከ ባለፈው ጥር ድረስ ነው ስንሰራ የነበረው። በወጣው ኮምፒተንሲና በወጣው ብሉፕሪንት መሰረት የፈተና ጥያቄዎች ስናዘጋጅን የከረም ነው። የመውጫ ፈተናው ለመጀመሪያ ጊዜ የሚሰጥ እንደመሆኑ በተመራቂ ተማሪዎች ስነልቦና ጫና ማሳደሩ የሚያጠይቅ አይደለም። ተፈታኞች የክለሳ ትምህርትና ሞዴል ፈተናዎችን እየወሰዱ የተጠናከረ ዝግጅት ከማድረግ ባለፈ ስነልቦናም እንዲሁ የዝግጅቱ አንድ አካል መሆኑን ይገልጻሉ። በሳይኮሎጂካሊ ሰፖርት ያደርጉናል። ያው እንዳንረበሽ ያተለመደ ፈተና እንደሆነ ልክ እንደማንኛውም ክፍል ውስጥ سنፈተነው እንደነበሩት ፈተናዎች እንደዛ እንድናያቸውና እንዳንረበሽ እንዳንፈራ የልቁንም ራሳችንን እንት ብለን አዘጋጅተን እንድንፈተንና ጥሩ ጥይት እንደናመጣ አስተማሪዎቻችን የበለጠ ይረዱን ይገኛል። ተማሪው እንደራሱ ያው አለመደናገጥ መደናገጥ የለበትም። የተለያዩ መረጃዎች የሚሰሙትን መሰረት ሳይሆን ጀመራ ራሱ ለዚህ ፈተና ዝግጅት ማድረግ አለበት። የተማሩ ወደ ኋላ መልስ ብሎ ካነበበ ለሚባሉ ነገር ችግር ላይ ገጥሞ ይችላልና በዚህ መሰረትም ያው ጥሩ ጥይት ሲመጣል የሚነገራልኝና ያው መንፈሳዊ መጀመር ራሱ ማዘጋጀት አለበት ለዚህ ለፈተናና የተለየም ነገር አይመጣም የሚል እምነት አለ። የተማሩ መሰረት አርጎ ይመጣል የሚል ነገር አለ። እኛ ማድረግ ያለብን ነገር ትንሽ የጊዜ ስለሆነ ያለ ነገር ሌላ ወሬዎችን ትተን እና ትምህርታችን ላይ እና የምንፈተነው ነገር ላይ ፎከስ አድርገን ሌሎች ነገሮችን ወደ ኋላ ትተን ትምህርታችን ላይ ብቻ ፎከስ አድርገን ያለንን ጊዜ መጠቀም እንጂ የራሳችን አስተማሪዎቻችን የሚሉንና ትምህርት ሚኒስቴር የሚለንን ብቻ ሰምተን እሱ ላይ ብቻ ፎከስ ማድረግ አለብን እና መዘጋጀት አለብን በቀረን ጊዜ ብዬ አስባለሁ። ተማሪው በቅድሚያ ራሱን በስነ ልቦና ማዘጋጀት አለብን ለዚህ ፈተና። የማይቀር ነው። ለማይቀር ነገር ደግሞ ራስን አዘጋጅተ ፈተናውም ተፈተነ ለማለፍ ራስን ማዘጋጀት ነው የሚል ነገር ነው ያለኝ። ሌላም ሰው ተማምኖ ወደ ፈተና እሄዳለሁ ከማለት እኔ የራሴን አእምሮ በሚችለው መልኩ ስለተዘጋጀው እሱን ተጠቅሜ ይሰራለሁ ብሎ ተማሪ ዝግጁ መሆን አለበት ማለት ነው። በተጨማሪ ስለ ፈተናው የሚተላለፉ መመሪያዎች ካሉ፣ አቅጣጫዎች ካሉ እነሱን መከታተል ያስፈልጋል። በተለያዩ አካላት ትምህርት ሚኒስቴር ሊሆን ይችላል፣ ዩኒቨርሲቲዎች ከዛ በተዋረድ ያስተላልፋሉ። እነሱን በትክክል መከታተል ያስፈልጋል። ፈተናው የሚሰጠው ኦንላይን ስለሆነ ከኦንላይን ሲስተሞቹ ጋር ራሳቸውን ማስተዋወቅ ነው። እንደ አጋጣሚ አሁን ካልተሳካ በሆነ አጋጣሚ ሌላ ጊዜ መውሰድም ይቻላል ብሎ መዘጋጀቱም ጥሩ ነው። ምክንያቱም ይሄ የመጨረሻው ኤግዚት ኤግዛም የስራ ዓለም ወይም ወደ ስራ ዓለም የመቀላቀያ ዘዴ ብቻ አድርገን ማየት የለብንም። ለተማሪዎቹ እንደዚህ አዌርነስ ሬዚንግ ከምናደርገው በተጨማሪ ትሬኒንጎች እንሰጣለን። ይሄ አንዛይቲ ማኔጅመንት፣ ቴስት ማኔጅመንት፣ ታይም ማኔጅመንት ላይ ስታዲ ስኪል ተጨማሪ ትሬኒንጎች በስነ ልቦና ባለሙያዎችም እንደዚሁም የኦንላይን ቴስት ቴክኒክስ ላይ ትሬኒንጎች እየሰጠን የቆየ ነው እና በእያንዳንዱ ኢንተርቫል ላይ እንገመግማለን። እና ተማሪዎቹ ላይክ የነሱን ቴምፐር የማዳመጥ ነገር ያሉበት ሁኔታ ምንድን ነው የሚለውን ነገር እናያለን። ከዛ በኋላ በሚሰጡን ፊድባክ ደግሞ ያንን ፊድባክ ተመስርተን የድርጊት መርሃ ግብር እያንዳንዱ ፕሮግራም እንዲያወጣ እናደርግና በዛ መሰረት ሰፖርት እንዲደረጉ እናደርጋለን። በመቶ ሺዎች የሚቆጠሩ ምሩቃን ተማሪዎች የሚካፈሉበት የመውጫ ፈተና ተገቢውን ዝግጅት ያደረጉና በፈተናው ከግማሽ በላይ ውጤት የሚያስመዘግቡ ተማሪዎች የሚያልፉ ሲሆን የማለፊያ ውጤት ያላመጡ ተፈታኝ ተማሪዎች ደግሞ እየደጋገሙ የመፈተን እድል ስለመኖሩ ኃላፊው ያብራራሉ። የማያልፉ ተማሪዎች ይኖራሉ። 170 ሺህ ተማሪ አስፈትነን
متو سواشو تماری میساق کل تال لواله تیاو چیس اسچگارن وی بتسو لوجیکاله ونم میساق کل چه تماری چرا لوجین نزی میساق کل چه تماریش دگمه بفتنی چرا لو یه گزیه گری ویلو همس گیت فتنالس دس گیت فتنالی میلی یه گزیه گری ویلو ریدی بونه ویم دوم بیام تو مفتنالب بهم میلیم انت نیلا زگی جو بونه زنرو تفتنالب ساله خودش شسرم است ای که هنگر بتا ماسچگار سایونای کرم تلزی اندامت راسی مازگایی تالب بیکاله لش اسراس وقت لی و اسراس دسمه چرشالی متو وفات میکنم آن. لطولش گنباتا تمرد کادامیو کلف مسازیانو. به تلیم به تکنولوژی تاگزن نه تراتیالو تمرد ماستد اسفل لگی نتون عاد تراترم. و کاتیالو تولد مفتر رقمو لحاقر گنباتا کفتنیا فایرندمینو رو امونو. سلوانم تولدون به تشالو کات لما گنبات یاولونم حالا فینت نه تببری تیکال. ለትምርት ጥራት የብቃት ማረጋገጫ ፈተናዎችም ከዩኒቨርሲቲ ለሚወጡ ምሩቃን መስጠት ላይ ብቻ ሳይወሰን በተለያዩ የትምህርት ደረጃዎች ተጠናክሮ ሊቀጥል ይገባል።